ግልብ ልብ ይሰብራል ጅማ እያነባች ነው ጅማ ከተማ እያለቀሰች ነው የሀዘን ድባብ ውስጥ ገብታለች እነዚህ በምስሉ የምታያቸው ሁለት ታዳጊዎች ኩላሊታቸው ወጥቶ አይናቸው ወጥቶ በጠፉ በአራተኛ ቀናቸው አስክሬናቸው ተገኝቷል እጅግ ልብ የሚሰብረው የአንደኛው ወላጅናት አራስ ቤት ነበረች የልጇን መሞት ስትሰማ ወደ ህይወቷ ማለፉ ተሰምቷል ሰላም ጤና ይስጥልን ውድና የተከበራችሁ የብራና ቲዩ ቤተሰቦች እንደምናላችሁ በያላችሁበት የአለም ክፍል ሰላም ትሆኑ ዘንድ ለዛሬው እጅግ ልብ የሚሰብር እንዲሁም ደግሞ ለልጆቻችሁ በየትኛውም አካባቢ ጥንቃቄ እንድታደርጉ ልጆቻችሁን እንድትይዙ እናሳስባለን ዛሬ ይዘንላችሁ ነው መረጃ ከወደ ጅማ እጅግ ልብ የሚሰብር መርዶ ተሰምቷል ጅማ አዝናለች ጅማ ከተማ እያለቀሰች ትገኛለች ልጆቻችሁን ጠብቁ ህፃን አማኑኤል ቅባቱ የ 1 ሁለት አመት ታዳጊ ነው ህፃን ምኞት ኪዳኒ የ 1ስራ ሶስት አመት ታዳጊ ነው በጅማ ከተማ የህብረት ትምህርት ቤት ተማሪ አወቱ ጉዱሩ መንደር ቀበሌ ነዋሪ ሲሆኑ እነዚህ ሁለት ጓደኛሞች አብረው ያደጉ ለደቂቃ እንኳን የማይለያዩ ነበሩ ነገር ግን የዛሬ አራት ቀን እየተጫወቱ እያለ ይጠፋሉ ቤተሰብም አፋልጉም ብለው በተለያዩ ፔጆች ይፖስታሉ ነገር ግን እነዚህ ሁለት ህጻናቶች በዛሬ ሁለት አይናቸው ወጥቶ ኩላሊታቸው ወጥቶ አስክሪናቸው ተገኝቷል በዚሁም አጋጣሚ አራስ ቤት ያለችው የአንደኛው እናት የልጇን መሞት ስትሰማ በድንጋጤ እዛው ህይወቷ እንዳለፈ ተሰምቷል እጅግ በጣም የሚያሳዝን ልብ የሚሰብር ነው እውነት ለመናገር የህፃናቶች መገደል ከጊዜ ወደ ጊዜ እየመጣባት ያለችው እየጨመረባት ያለችው ሀገራችን ኢትዮጵያ ምን አይነት መንፈስ እንዳለ ባናቅም በየትኛውም ሁኔታ ልጆቻችሁን አስራችሁ ቤታችሁ ውስጥ እንድትይዙ እናሳስባለን ልጅ ወጥቶ በሰላም መግባት ቀርቷል ልጅ ወጥቶ በሰላም ተጫውቶ መመለስ ቀርቷል ኢትዮጵያ ልጆቿን እየበላች እያስበላች ትገኛለች እጅግ ልብ ይሰብራል እውነት ለመናገር ይዘገንናል ሰው መሆን ሰው መሆን አስጠልቶናል ስንቱ ህጻናቶች ወጥተው ቀሩ ስንቱ ህጻናቶች ደማቸው ደመከል ሆነው ቀሩ ገና ልጅነታቸውን ቦርቀው ያልጠገቡ አፍላነታቸውን ጨቅላነታቸውን ቀጠፏቸው ምን አይነት ጨካኝ ነው ከሞቱ አሟሟቱ ጭካኔዎች ተፈጽሞባቸዋል ሰውነቶቻቸው በስለት ተቆራርጦ ኩላሊታቸው ወጥቶ አይናቸው ወጥቶ መገኘቱ መረጃው ያሳያል እጅግ አዝነናል የጅማ ህዝብም ብሎ እንደወጣ መረጃው ያሳያል እነዚህ ሁለት ጓደኛ ማቾች አንድ ቀን እንኳን ለደቂቃ ተለያይተው የማያውቁ የሚዋደዱ ነበር እንደ ፍቅራቸው ና እንደ ወደታቸው ይችን አለም ተሰናብተዋል ገና በጨቅላነታቸው በአፍላነታቸው እጅግ ልብ ይሰብራል በጣም ነው የሚያምነው እውነት ለመናገር ኢትዮጵያ ውስጥ በዚች በአምስት አመት ውስጥ የመጣብን በላ በየትኛውም ጊዜ አይተ ነው አናቅም አስባችሁታል ህጻናት ሞቱ ህጻናት ተገደሉ ህጻናት ጠፉ ህጻናት ኩላሌታቸው ተወሰደ የሚባለው ነገር የመጣው ይህን አምስት አመት ነው ይሄ ሰውዬ ከመጣ በኋላ ነው እውነት የህፃናቶች ደም እየተጠጣ ነው የሰው ልጆች ደም እየተጠጣ ነው የሰው ልጆች ስጋ እየተበላ ነው ለህፃናት እንኳን የማይራሩ አውሬዎች ናቸው ኢትዮጵያ ምንድር ላይ ያሉ ሰዎች በአሁኑ ሰአት በጣም ነው የሚያሳዝነው እናት የወላድ መካን ሆናለች ልጆቿን ማሳደግ አልቻለችም የሰው ልጅ ሰርቶ ካልበላ ኑሮ እንደምታዩት ጣራ ነክቷል ልጆቻቸውን ከስር ከስር እየጠበቁ እንግዲህ ምንም ነገር መስራት አይችሉም ማለት ነው ትምህርት ቤትም ሲሄዱ ልጆቻቸውን ይዘው መሄድ አለባቸው ከትምህርት ቤት እስኪወጡ ድረስ እዛው መጠበቅ አለባቸው የትም ቦታ ሲሄዱ ልጆቻቸውን አንቀው መቀመጥ አለባቸው ወይስ ልጆች ትምህርታቸውን አቋርጠው ትምህርታቸውን ትተው ቤት ውስጥ ይቀመጡ ምን ቢደረግ ነው ይሄ ነገር ሊቆም የሚችለው ገዳዮች እኮ ቢያዙም ባይያዙም ምንም የሚደረጉት ነገር የለም ከጊዜ ወደ ጊዜ እንደውም የልቤ ልብ እየተሰማቸው እስር ቤት ገብተው እየተቀለቡ በቃ ምንም መቀጣጫ እንትን ስለማይሰጣቸው ሁሌም ይታሰራሉ ይወጣሉ በቃ ሁሌም ለሰዎች አስተማሪ ነገር ቢሰጥ የገደለ ቢገደል ይሄ ሁሉ ገዳይ ባልበዛ ነበር ሁሌም በቃ ገዳዮቹ እያዛሉ ይታሰራሉ የሆነ አመት ይፈረድባቸዋል ዘቁጭ ብለው ይበላሉ ይጠጣሉ ምንም የሚለወጥ ነገር የለም ግን ገና ተጫውተው ያልጠገቡ ይችን አለምን ገና የመኖር እንትናቸውን ያልጀመሩ ምንም የማያውቁ ህጻናቶችን በአሰቃቂ ሁኔታ እየገደሉ እኔእንጃ ሰው መሆናችንን ሁላ እስክንጠላ ድረስ እናት ልጅ እንዳትወልድ ከዚህ በኋላ እንኳን እናት ልጅ ልትወልድ እቅርና የወለደቻቸውን እንኳን ወደ የትታደርሳቸው አትወጣቸው ነገር አቱጣቸው አይኗ እያዬ እናት ልጆቿ እየተገደለ ምን አይነት መከራ እንደመጣብን አላቅም በጣም ነው የሚያሳዝነው በጨካኞች ተገድለዋል ተገድለው ተጥለዋል የቀብር ስነስርአታቸውን በትላንትናው እለት በሚገኘው በሚያገለግሉበት ሚካኤል ቤተ ክርስቲያን በአንድ ጉድጓድ ውስጥ መቀበራቸው ተሰምቷል የጭካኔ ጥግ እነዚህ ህጻናቶች ላይ ተፈጽሟል አሁን ፍትህ ብለን ብንጠይቅም ገዳዮች እያዙ ብለን ብንጠይቅም እርግጠኛ ነኝ ገዳዮችን ለማያዝ የኢትዮጵያ ፖሊስ የኢትዮጵያ ህግ ምንም አያቅተውም ሁሌም እያያዘ ያሳየናል ነገር ግን እየያዘ ሲቀልባቸው ነው የምናየው አንድ ላይ እርምጃ ቢወስድባቸው ይሄ ሁሉ ህይወት ባልጠፋ ይሄ ሁሉ ህጻናቶች ባልሞቱ ምንም ሳያቁ እዚች ምድር ላይ ሳይፈልጉ መጥተው ባሰቃቂ ሁኔታ ባረመኒዎች ይገደላሉ የጭካኔ ጥግ ነው እያየን ያለ ነው እውነት አሁን አሁንማ ለመድ ነው እየተደጋገመ ሲመጣ ለመድ ነው በቃ ጭካኔ ለመድ ነው አንድ ነገር እኩት እየደገማችሁት እየለመዳችሁት እየለመዳችሁት ስትመጡ ምንም አይመስላችሁም በዚህ ሰዓት እኮ ምንም አይመስለንም የሰው ሞት አያስደነግጠንም መት አስደነግጠንም በተለይ ደግሞ እንደዚህ አይነት አማማት በቃ ለመድ ነው አሁን እኔ ህጻናቶች ምን ባጠፉ ነው እንግዲህ የእነሱን ኮላሊት ና አይን ለመውሰድ ሲባል ነው ይህን ሁሉ የተደረገው የሚያሳዝነው እናት ለሌሎቹ ልጆቿ እንኳን እንዳትኖር ገና የወለደችሁልን አራስ ጥላ ነው የዚህኛው ልጅ ሞት ስትሰማ ደንግጣ በዛሬ ሁለት ህይወቷ ያለፈው ማለት ነው እጅግ በጣም ያሳዝናል ልብ ይሰብራል እኔ ምን እንደምል አላቅም ምንም መንግስት የለንም ህግ የለም ብቻ ወደ ፈጣሪያችን ዱአና ጾለት እናድርግ በየ እምነታችን ብያስባለሁ የሚያሳዝን ሁኔታ ላይ ነው የምንገኘው ኢትዮጵያ እንደዚህ አይነት አረመኒ እንደዚህ አይነት ዘግናኝ ስራ በዚች በአምስት አመት ውስጥ ነው ያየ ነው አይተና አናቅም እውነት ለመናገር በዚህ ሰውዬ ያላየ ነው ግፍ ያላየ ነው የግፍ አይነት የለም እኔእንጃ አንዳንድ ዝም ለምን እንደሆነ አላቅም እንግዲህ ምንም ልንል አንችልም ለቤተሰቦቻቸው መጽናናት እንመኛለን ደማቸው ደመ ከልብ ሆኖ ፈጣሪ ሀቃቸውን ያወጣላቸው ማለት እንወዳለን በዚህ አጋጣሚ እናቶች ልጆቻችሁን አስራችሁ ቤት ተቀመጡ እውነት ለመናገር አስራችሁ ቤት ተቀመጡ እኔ ሰው ወጥቶ እንዳይሰራ ኑሮ አናት ላይ ወጥቷል ልጆቻቸውን ቤት ውስጥ አስቀምጠው ካልተንቀሳቀሱ ካልሰሩ ምንድን ነው የሚያበሏቸው ጥለዋቸው ቢሄዱም የሆነ ነገር ይፈጠራል እነሱም ትምህርት ቤት ሲሄዱ የሆነ ነገር ይፈጠራል በቃ ምን ማድረግ ነው ያለብን ከዚች ምድር ላይ ከዛሽ ከኢትዮጵያ ከምትባል ምድር ላይ ህዝቡን ለማጥፋት ነው የተያዘው በጣም ነው የሚያሳዝነው እውነት ለመናገር ልብ ይሰብራል ለማንኛውም እንግዲህ ከፈጣሪ በታች ልጆቻችሁን ጠብቁ ራሳችሁን ጠብቁ ይህንን መረጃ ላልሰማው አሰሙ ቪዲዮውን ሼር ላይክ ያድርጉ እንወዳችኋለን በሌላ መረጃ እስክንመጣ መልካሙን ሁሉ እንመኝላችኋለን እውነት መልካም ዜና መስማት ናፈቀና ሁንስ በጣም ነው እየናፈቀኝ ያለው